يا موت موت قرصوا وشات قدايون وعثر على الدسو هيا مستعمات فريان فرزي بسو اونا تفتو بينا وندي هم مالك سو انقري امارا وندر بلد بسو حسن انكاش روم بير بسو تلالة جنات اقر امارا الله مار نمبرك انتو كل المسلو سيبما كبيتو انيانا وننجي وستر مچاينا የመንግስታ ካለው ተባለስ ይታያችሁ
አምላክ ወጣኛው ሰረኛው ወቅትና ዘመኑ የስልጣን ነው በዚህ ክፍለ ዘመን በአንደኛው እንኳንስ መሳሪያ ኮምፒውተር ተቀርቶ ፔፐርስ ክብሪቶ ተብሎ ስም አግኝቶ ይሄም ተቀይሮ ድሮ ቀርቶ መንገድ በሰማይ ላይ መስመር ተዘርግቶ ዘመን በኮንዴክሽን ኢንተርኔት ተከፍቶ የሴረኛው ቡድን ከትግራይ ተነስቶ መጥቶ ጎንደር ገባ ክላሽን አንግቶ መጥቶ ወይ ንቀት አማራ ሲታገስ የፈራ መስሏቸው ጎንደሬ ሲታገስ የፈራ መስሏቸው እና መንቀስ ጊዜ ጎንደር አገባቸው አማራ ሲታገስ የፈራ መስሏቸው ጎንደሬ ሲታገስ የፈራ መስሏቸው አባንቀስ ጊዜ ጎንደር አገባቸው ደመጣቸው እንዳገባቸው ኮሎኔል ደመቀ መርከብ ገበያቸው ነፍጠኛው አማራ ቁን አሳያቸው ለእግር የመጡትን በአልጋ መለሳቸው።